ጤና ይስጥልኝ የሞቀ ውሃ የፈላ ውሃ አዘጋጀሁኝ ከዛ ውሃው ሲፈላላችሁ ዱቄታችሁን የገንፎ ዱቄታችሁን ትጨምራላችሁ ማለት ነው እንደምትመጥኑት መጠን እንደ ውሃችሁ መጠንና የዱቄታችሁን መጠን ገምታችሁ ማለት ነው እኔ ከዱቄቱ ጋራ ጨው ጨምሬ ስለተፈጨ ጨው አላደረኩም እናንተ ግን ጨው ከሌለው ዱቄታችሁ ጨው ማድረግ አለባችሁ ከፈልጋችሁም ደግሞ ብረድስቱ እንዳይዝባችሁ ትንሽዬ ዘይት ጠብ አድርጉበት ብረድስቱ ላይ ብረድስቱ አይዝም ከዛ በደንብ አድርጋችሁ እሹት እንዳይጓጉል ማለት ነው አንዴ ከታሸ በደንብ ዱቄቱ ያለ ከመታችሁት ካሻችሁት አይጓጉልም ከዛ ትንሽዬ ውሃ ጠብ ያደረጋችሁ በደንብ ታበስሉታላችሁ ሲበስል በሽታው ጣዕሙ ይለያችኋል ዱቄት አይልም ገብቷችኋል ጨው ያደረኩበት ስላነሰ ነው ትንሽ ያንሰዋል ምክንያቱም ከዛ ላይ ለአጥሚት ስለምጠቀም አንዳንዴ መቀየጫ ስለማደርገው ለዛ ነው እናንተ ግን የፈልጋችሁትን መጠን ማድረግ ትችላላችሁ ማለት ነው ስታሹት ሽታው የበሰለውና ያልበሰለው ይለያችኋል መብሰሉን የምታውቁት በዛ ነው ከዛ ቃችሁ ላይ ጣባችሁ ላይ ከፈለጋችሁ ነገር ላይ ትገለብጣላችሁ በቅቤ መብላት ትችላላችሁ በኦሊቭ ኦይል መብላት ትችላላችሁ ወይንም ደግሞ በተለያየ ነገሮች በመትፈልጉት ከፈለጋችሁም ሶስ የፈለጋችሁን ሶስ የስጋም ሆነ የምንም ሶስ ሰርታችሁ መብላት ትችላላችሁ እኔ የምወደው ምግብ ቢኖር ገንፎ ጧትም ማታም በበላው ማይሸለች ምንድነው ገንፎ ከወደዳችሁት ላይክ እና ሼር አድርጉት እንደኔ በተለይ ገንፎ የምትወዱ ላይክ እና ሼር አድርጉልኝ ማለት ነው ሰላም ሆኖ በቅቤ የስጋ ወጥ ሰርታችሁ እርጎ ማድረግ ትችላላችሁ እኔ አሁን ባለቤት የሚበላውና ልጆቼ የሚበሉት በሱካር በማር ነው እኔ ግን በሱካርና በማር አልወድም ግን በርጎ ወዳለሁኝ አያችሁት እንዴት እንዳሳመርኩት በስላሴ ስም የተባረከ ይሁን ስሩና ቀመሱት